ሰላም ጤና ይስጥልን። ዛሬ ህዳር 14 2014 ዓመተ ምህረት ከኢትዮጵያ ነገ ዕለታዊ አጫጭር ዜናዎች ይዘናችሁ መጥተናል። አብራችሁን ቆዩ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመትን ተከትሎ የፖለቲካ ፓርቲ አመራሮችና ታዋቂ ግለሰቦች ወደ ግንባር እየዘመቱ ነው። በጠቅላይ ሚኒስትር ግንባር ላይ እንገናኝ ጥሪ መሰረት የቀድሞ የህወሓት ታጋይ አቶ ሊላ ኃይለ ማርያም አሸባሪ ህወሓት የጀመረውን አገር የማፍረስ ሴራ ለመመከት ወደ ግንባር ሊዘምቱ ወስነዋል። አቶ ሊላ እንዳስታወቁት ጠቅላይ ሚኒስትር አብይ አህመድ ግንባር ቀደም ሆነው ወደ ግንባር ሲሄዱ እርሳቸው ተቀምጠው ሊመለከቱ እንደማይችል ገልጸዋል። በመሆኑም አቶ ሊላ ለአረንጓዴ ቢጫ ቀይ ሰንደቅ ዓላማችን ክብር ህይወት ይነሳታለው ብለው ለዘመቻው ወስነው ዝግጅት በማድረግ ላይ መሆናቸው ገልጸዋል። አቶ ሊላ ከጥቅምት 4 ቀን 1968 እስከ ጥቅምት 24 1984 ዓ.ም ምረት የህወሓት ታጋይ እንደነበሩ ይታወቃል። በተመሳሳይ በዛሬው ዕለት አቶ ናምን ዘለቀ፣ የአብኑ አመራር አቶ ክርስቲያን ታደለና አትሌት ፈይሳ ሌሊሳ ወደ ግንባር መዝመት መወሰናቸው ይታወቃል። የህወሓት የሽብር ቡድን በአዲስ አበባና በዙሪያው ለሽብር ተግባር ያሰማራቸው ግለሰቦች በቁጥጥር ስር ዋሉ። የህወሓት የሽብር ቡድን በአዲስ አበባና በዙሪያው ለሽብር ተግባር ያሰማራቸው ግለሰቦች በቁጥጥር ስር መዋላቸውን የኢትዮጵያ ፌዴራል ፖሊስ አስታወቀ። በከተሞች በህብረተሰቡ ውስጥ በተለያዩ መንገዶች በማመሳሰል እንዲገቡ በማድረግ አዲስ አበባና በዙሪያው ተልእኮ ሰጥቶ በማስገባት ለሽብር ተግባር እየተንቀሳቀሱ መሆኑን የተደረሰበት የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፋንታ ገልጿል። የሽብር ቡድኑ አባላት በንግድ ተቋማት፣ በመንግስት መስሪያ ቤቶች እና በሌሎች የሙያ ስራዎች ህብረተሰቡ ውስጥ ተሰግስገው እንዲገቡ በማድረግ አዲስ አበባና አካባቢውን ለማተራመስ አቅዶ እየተሰራ መሆኑን ተናግረዋል። በዚህም ቡድን ለሽብር ተልእኮ ያሰማራቸው በርካታ ግለሰቦች በርካታ ተተኳሽ ጥይት፣ ከነፍስ ወከፍ እና የቡድን የጦር መሳሪያ ማለትም ቦምብ፣ ተቀጣጣይ ፈንጂዎች እንዲሁም የአገር ውስጥና የውጭ ገንዘቦች ይዘው በቁጥጥር ስር መዋላቸውን አብራርተዋል። የተለያዩ የክልልና የፌዴራል ጸጥታ መዋቅራዊ አልባሳት ከነ አርማው በማልበስ የተለያዩ የጦር ሜዳ ንድፈ መነጽርና ሌሎችም ቁሳቁስ በመጠቀም አሳስቶ ለመልበስ መሞከሩ ፖሊስ ባደረገው ፍተሻ መግኘቱን ገልጸዋል። አሜሪካና መሰሎቿ አገር የማፍረስ ሽብርተኛ ቡድን የመደገፍ እንቅስቃሴያቸውን ትተው ጠብቀን ያቆየነውን ሉዓላዊነታችንን ያክብሩልን ሲሉ ፕሮፌሰር በየነ ጴጥሮስ ገለጹ። ፕሮፌሰር በየነ እንደገለጹት አሜሪካ ጨምሮ አንዳንድ የምዕራባውያን ሀገራት ኢትዮጵያ የማፍረስ ሽብርተኛ ቡድን የመደገፍ እንቅስቃሴያቸውን ትተው ለዘመናት ጠብቀን ያቆየነውን ሉዓላዊነታችንን ያክብሩልን ብለዋል። አሜሪካም ሆነ መሰሎቿ በተለያዩ መንገዶች ሽብርተኛውን የህወሓት ቡድን የመደገፍ እንቅስቃሴ እንደሚያደርጉ አመላክተው እነዚህ ሀገራት በእርዳታ ስም የሚወረውሩልን ጥቃቅን ትርፋፋያቸውን ወስደው ሉዓላዊነታችንን ያክብሩልን ብለዋል። አንዳንድ ምዕራባውያን ሀገራት በተለይ ደግሞ አሜሪካ ወንጀለኛና ሽብርተኛ ብለው የከፈረጁት ቡድን ጋራ ለድርድር የማይቀመጡና ይልቁንም የተለያዩ ሀገራትን እንኳን ሽብርተኛ ብለው ከፈረጅነው ድርጅት ጋር ተገናኝታቸዋል በሚል ማዕቀብ የሚጥሉ አገራት መሆናቸውን አንስተዋል። ሽመልስ ሀብቴ ትምህርት ቤት አካባቢ በፌስታል የተጣለ ቦምብ ተገኘ። ሽመልስ ሀብቴ ትምህርት ቤት አካባቢ በፌስታል የተጣለ ቦምብ መገኘቱ የፌዴራል ፖሊስ አስታወቀ። በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 11 ሽመልስ ሀብቴ ትምህርት ቤት አካባቢ በፌስታል ተጥሎ የነበረ ሁለት ቦምብና አንድ የጦር ሜዳ መነጽር ከነማስቀመጫው በህብረተሰቡ ጥቆማ መገኘቱን ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። አትሌት ሻለቃ ኃይሌ ገብረስላሴ በግንባር መሰለፍን ጨምሮ ለህልውናው ዘመቻ የሚጠበቅብኝ ሁሉ ለማድረግ ዝግጁ ነኝ አሉ። አትሌት ሻለቃ ኃይሌ ገብረስላሴ በኢትዮጵያ የተደቀነው አደጋ አፍሪካን የማንበርከክ ዓላማ ጭምር ያነገበነ የእጅ አዙኝ ቅኝ ግዛት ሙከራ መሆኑን ገልጿል። ኢትዮጵያ የጥቁር ህዝብ ነጻነት ምልክት መሆኗን የገለጸው ኃይሌ ኢትዮጵያ የማንበርከክ ጥቁር የጥቁር ህዝቦችን አኩሪ ታሪክ ለመቀማት የተቀናጀ ዘመቻ በኢትዮጵያ ላይ የተከናወነ እንደሚገኝ ተናግሯል።
ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ክብር ወደ ግንባር መዝመታቸው አገሩን ከሚወድ መሪ የሚጠበቅ ተባር መሆኑን እና አገር ወዳድ ኢትዮጵያ ሁሉ የርሳቸውን ፈለግ እንዲከተል ጥሪ አቅርበዋል። መላ አፍሪካውያን ትግሉ የሁሉም ጥቁር ህዝቦች መሆኑን በመገንዘብ ከኢትዮጵያውያን ጎን እንዲቆሙ ጥሪ አቅርበዋል። በዚህም ኢትዮጵያውያን በግንባር ከመዝመት ባሻገር በረጅነትም በንቃት መሳተፍ እንደሚጠበቅባቸውም አትሌት ኃይሌ አስገንዝበዋል። በመጨረሻም አትሌቱ የዕለት ተዕለት ተግባራችን አሸባሪ ያወደመውን ሀብትና ለወደፊት ለልማት ያለንን ውጥን ታሳቢ እያደረገ መሆኑን እንዳለበት ገልጸዋል። በየካ ክፍለ ከተማ መሬት ውስጥ ተቆፍሮ የተቀበረ ክላሽንኮቭ ጠመንጃና ሽጉጥ በጥቆማ ተያዘ። ፖሊስ በመኖሪያ ቤት ባደረገው ብርበራ አንድ ክላሽንኮቭ ጠመንጃ ከ28 መሰል ጥይት ጋራ እንዲሁም አንድ ሽጉጥ ከመሰል 28 ጥይት ጋራ መሬት ውስጥ ተቆፍሮ ከተደበቁበት ሊያገኛቸው ችሏል። የየካ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ቲም ኃላፊ ምክትል ኢንስፔክተር ካሳውን ተሾመ በዝት ቆማ የሚደረግ ብርበራ ውጤት እየተገኘባቸው መሆኑን ጠቅሷል። በቀጣይም ለከተሞች ስጋት የሚሆኑ ጉዳዮችን ለማስወገድ እና የተላላኪ ባንዳዎች እኩሴራ ለማክሸፍ የህብረተሰብ ጥቆማ ተጠናክሮ ሊቀጥል ይገባል ማለታቸውን የአዲስ አበባ ፖሊስ የተገኘው መረጃ አመልክቷል። የኢትዮጵያ ነጋጅ አጭር ዜናዎች ይህን ይመስሉ ነበር። ጤና ይስጥልን።